የካቶሊካዊት ቤተ ክርስቲያን ሲኖዶሳዊ ሂደትን ተከትሎ ከአምስት አህጉራት የተውጣጡ ባለሙያዎች ከሮም ከተማ ወጣ ብላ በምትገኝ ፍራስካቲ ከተማ እስከ መስከረም 22 2015 ዓ ም ድረስ ስብሰባ እንደሚያካሂዱ ታወቀ እንደ አውሮፓውያን አጣጠር ከ 21 እስከ 223 ዓ ም ድረስ የሚቆየውን የካቶሊካዊት ቤተ ክርስቲያን ሲኖዶሳዊ ሂደት ተከትሎ በአህጉራዊ ደረጃ የሚካሄደውን ሁለተኛ ሰነድ የሚያብራሩ ከአምስት አህጉራት የተውጣጡና ልዩ ልዩ ብቃትና አመለካከት ያላቸው ባለሙያዎች ከሮም ከተማ ወጣ ብላ በምትገኝ ፍራስካቲ ከተማ ውስጥ እስከ ምስከረም 22 215 ዓ ም ድረስ ስብሰባ እንደሚያካሄዱ ታውቋል የሲኖዶስ አህጉራዊ መድረክ በመባል የሚታወቀው ይህ ሁለተኛ ደረጃ እስካሁን ተካሂዱባቸው የማስተዋል በጋራ የመወያየትና ና እርስ በርስ የመደማመጥ ሂደቶችን የሚያስቀጥል መሆኑ ታውቋል ከሲኖዶሱ ጠቅላይ ጽፈት ቤት ጋር በመተባበር የቪዲዮ ቅንብርን ያዘጋጀው ፎቶ አንሺ የኮስታሪካ ተወላጅ ወጣት ዴቪድ ኮስታ የሲኖዶሱ ጠቅላይ ጽፈት ቤት ከዚህ በፊት ባቀረባቸው ዝግጅቶች በተለየ መንገድ ልዩ ልዩ ልምዶችን በመዳሰስ በዚህኛው ምዕራፍ ተከታታይ የቪዲዮ ቅንብሮችን ማቅረቡ ታውቋል ወጣት ዴቪድ ኮስታ በሁለተኛ ዙር የቪዲዮ ቅንብሩ ከፍልስፍና ሊቅና የአፍሪካ ስነ መለኮት ሊቃውንት ማህበር አባል ከሆኑት ከአምቤን ፋዬ ጋር መንፈሳዊ ግንዛቤን ለማግኘት በሚደረግ ዝግጅት ላይ ጸሎት ያለውን ጠቀሜታ በማስመልከት ውይይት አድርገዋል መረጃውን ያደረሰን የቫቲካን ሚዲያ ነው